ሰላም እንዴት ናችሁ? ዛሬ እንደተለመደው ከቋንቋ ጋር በተገናኘ ጀርመን አምሃሪክ ወይም ደግሞ ጀርመንኛ አማርኛ ወይ ደግሞ ዶች አምሃሪሽ ቪዲዮን እየላችሁ የቀረብኩት በዋናነት ምናተኩረው ፕሪፖዚሽንን ላይ ነው ወይም ፕሮፖዚሽንስ የሚባሉት በእንግሊዘኛ እነሱ ላይ ነው ምናተኩረው። እንግዲህ የተለያየ ፎርም ይኖራቸዋል እሱ ላይ ነው በጣም በትኩረት ምናተኩረው። በመጀመሪያ ደረጃ ያሉትን ፕሮፖዚሽኖች አኮሳቲቭ ፕሮፖዚሽን ብቻ አኮሳቲቭ ፎርማቸውን ብቻ ወይም አኮሳቲቭ ፎርምን ብቻ እንድንጠቀም የሚያስገድዱን የፕሮፖዚሽን አይነቶች አሉ። እነሱን አንድ በአንድ እናያቸዋለን ማለት ነው። በሁለተኛ ደረጃ ደግሞ ዳቲቭ እንድንጠቀም የሚያስገድዱን የፕሮፖዚሽን አይነቶች አሉ። እነሱን ደግሞ አንድ በአንድ እናያለን። ሁለቱንም አኮሳቲቭም ዳቲቭንም ፎርም የሚጠቀሙ ፕሮፖዚሽኖች ደግሞ አሉ ወይም ደግሞ በጀርመንኛ ፕሪፖዚሽንን አሉ። እነዚህን ደግሞ አንድ በአንድ እናያለን። እነማን ናቸው የሚለውን መጀመሪያ እናያለን። አኮሳቲቭ ስንጠቀም መቼ ነው የምንጠቀማቸው ወይም እነዚህን ፎርሞች እነዚህን ዳቲቭም አኮሳቲቭም የሚሆኑትን ፕሪፖዚሽኖች መቼ ነው አኮሳቲቭ ፎርም የሚይዙት የሚለውን ማብረን እናያለን። እዚህ ላይ እንደምታዩት ወሂን የሚል ጥያቄ ስትጠየቁ ወይም ወዴት ከኤ ወደ ቢ እንቅስቃሴ ያለበት ሲሆን እነዚህ እንትኖች ቃላቶች ወይም እነዚህ ፕሪፖዚሽኖች ፎርማቸው አኮሳቲቭ ይጠቀማሉ ማለት ነው። ወይም ደግሞ ቀድም ከየት ወዴት የሚለው ጥያቄ ሲሆን አኮሳቲቭ ፎርም ይዛሉ። የት የሚለው ጥያቄ ደግሞ ቦታ ስትጠየቁ ወይም የት ነው ያለውን ቅጩን ተናገር ስትባሉ ደግሞ ይሄንን ደግሞ ዳቲቭ ፎርም ይዛሉ ማለት ነው። ስለዚህ ቀስ በቀስ ሁሉንም አንድ በአንድ እናያቸዋለን። ትንሽ ረዘም ያለ ቪዲዮ ሊሆን ይችላል ዛሬ ግን በጣም አስፈላጊ ነገር ስለሆነ በጣም ተዘጋጅቼበት ነው እንግዲህ ያቀርብኩላችሁ። አብረን እናየው ይሆናል ማለት ነው። መጀመሪያ ምን ጀምረው ከአኮሳቲቭ ይሆናል ማለት ነው። ስለዚህ ፕሮፖዚሽንን አኮሳቲቭ የአንድን አርቲክል አኮሳቲቭ ፎርሙን እንድንጠቀም የሚያስገድዱን ፕሮፖዚሽኖች እነማን ናቸው? እዚህ ጋር እንደምታያቸው ቢስ አለ፣ ዱህ አለ፣ ፊውር አለ፣ ኦነ፣ ጌገን እና ኡም። እነሱን አንድ በአንድ መጀመሪያ ያው ጠቅለል ያለ አማርኛ ትርጉም ራሱን የቻለ አማርኛ ትርጉም ባይኖራቸው ቢያንስ አረፍተ ነገር ውስጥ ገብተው ስንጠቀምባቸው የሚኖራቸውን ትርጉም የሚያሳይ ባጭሩ ከላይ እንደ መግለጫ ነገር አድርግላችኋለሁ። ከዛ በኋላ ቢያንስ ለእያንዳንዱ ሁለት ሁለት ምሳሌ እየሰራን እንሄዳለን ማለት ነው። ስለዚህ እዚህ ጋር ያሉትን ወደ 6 የሚሆኑትን ፕሪፖዚሽንንን አብረንን እናያለን ማለት ነው። እንጀምረው እንግዲህ በቢስ ነው። ቢስ በአማርኛ ስንተረጉመው እስከ ወይም እስከዚህ ድረስ እስከዚህ ድረስ ከዚህ የሚለው ቃል ሳይሆን እስከዚህ ድረስ ብለን መድረሻውን የምንናገረው ቢስ የሚባለውን ፎርም ወይም ፕሪፖዚሽን ተጠቅመን ነው ማለት ነው። ስለዚህ ምሳሌ ለማየት ያህል አንድ ምሳሌ ለማየት ያህል ዴር ሱክ ፊየት ኑ ቢስ አኸን። ይሄ ቢስ አኸን የሚለው ፎርም እንግዲህ አኸን ስም ነው። ስለዚህ የሱን አኮሳቲቭ ፎርም ነው የምንጠቀመው ማለት ነው። ስለዚህ ባቡሩ እየተጓዘ ስለሆነ ባቡሩ የሚጓዘው እስከ አኸን ብቻ ነው ብለን እንጠቅሳለን ማለት ነው። ሌላ ሁለተኛ ምሳሌ ዴር ፍንፍ የሪገ ሉካስ ካን ሹን bis 100 zählen. Ya amist amatu lij Lukas weim Lukas iska 100 manbab ichilal. Selezi iska yemilon qal sinetekam accusative form yemimetaun name lihon ichilal. Keza bwala yemimetaun qal accusative formun no minetekama malatnu. Selezi bis enen imeslal. Lela boletenya deraja yeminayo accusative preposition durch no. Durch malet በኩል በዚህ በኩል በሆነ ነገር በኩል ወይም በሆነ ነገር ውስጥ ስናልፍ የምንጠቀመው ቃል ነው። ስለዚህ ዲሪክሽን ደግሞ ምሳሌዎቹን አንድ ሁለት ምሳሌዎች እናያለን ማለት ነው። unsere katze kommt nicht durch die tür ins haus የኛ ድመት ወደ ቤት በበሩ በኩል ወይም በበሩ ውስጥ ወይም በበሩ በኩል አድርጋ አትመጣም ወይም አትገባም ብለን እንገልጻለን ማለት ነው። ስለዚህ durch die tür እንላለን ማለት ነው። ስለዚህ የቱርን አኮሳቲቭ ፎርም ነው የምንጠቀመው ማለት ነው። ሌላ ሁለተኛ ምሳሌ ሱር ኤስ ባን ስታሲዮን ጌሄንዚ አምቤስተን ዱህ ዴን ፓርክ ወደ ባቡር ጣቢያው ለመሄድ
የሚሻለው ወይም መሄድ የሚችሉት ወይም የተሻለ የሚሆነው በፓርኩ በኩል ወይም በፓርኩ ውስጥ አልፎ ነው። ይሄ ደግሞ ፓርኩን የፓርኩን ወይም ዴር ፓርክን የሱ አኮሳቲቭ ፎርም እንጠቀማለን ማለት ነው። ስለዚህ ዱርህንም በዚህ መልኩ እንጠቀማለን ማለት ነው። ሌላ ፍር ነው። ፍር ለሆነ ነገር ለሰው ሊሆን ይችላል ለነገር ሊሆን ይችላል የሆነ ለማን ተብለን سنጠየቅ ወይም ለምን ያህል ጊዜ سنጠየቅ ብለን ተብለን سنጠየቅ የምን እንጠቀምበት ፕሪፖዚሽን ነው ማለት ነው። ምሳሌ እየሰጠው ስለሚሄድ ግልጽ ይሆንላችኋል በምሳሌ سنናየው ማለት ነው። ስለዚህ የመጀመሪያ ምሳሌ ለማየት ያህል here paul is food dry tage in the usa geflogen አቶ ፓውል ወይም አቶ ጳውሎስ ለሶስት ቀናት ያክል ወደ አሜሪካ በሯል። ያው በሯል ሚለው በአውሮፕላን እንደሆነ እንድታሰብ ይሄ ነው ከጎን በቅንፍ ውስጥ ያስቀምጥኩላችሁ። ስለዚህ ፊውር ለሶስት ቀናት ያህል የሚለውን ቃል سنጠቀም ወይም ለ ብለን سنጠቀም ሁል ጊዜ ማስተዋስ ያለብን አኮሳቲቭ ፎርም ይዛል ማለት ነው። ከዛ በኋላ የሚመጣው ነው። ሌላ ሁለተኛ ምሳሌ ለማየት ያህል አቶ አይቀርታ ለሁለተኛ ምሳሌ ለማየት ያህል ich habe etwas für dich mitgebracht እኔ ላንተ ወይም ላንቺ የሆነ ነገር አምጥቼልሻለሁ ወይም አምጥቼልሃለሁ እንላለን። ስለዚህ ለሆነ ሰው ላንተ ወይም ላንቺ ብለን سنጠቀም የፕሮናውኑ አኮሳቲቭ ፎርሙን ነው የምንጠቀመው ማለት ነው። ስለዚህ የፖሰሲቭ ፕሮናውኑን ማለት ነው። ስለዚህ ፊውርንም አኮሳቲቭ ከመጠቀሙ ፕሪፖዚሽንን መሃል አንዱ ነው ማለት ነው። ሌላ የምናየው እየፈጠንኩባችሁ ከሆነ ፊልም ማን ነው ቪዲዮን ፖዝ አድርጋችሁ የምትፈልጉት ቦታ ላይ ተረጋግታችሁ ማየት ትችላላችሁ። ዩቲዩብ ላይ ፖስት መደረጉ ይሄ ነው አንድ ጥቅሙ። አይፈጥንባችሁም። በጣም ከፈጠነባችሁ ደግሞ እያቆማችሁ ተረጋግታችሁ ጊዜያችሁን ወስዳችሁ በደንብ እያንዳንዱን ነገር ማየት ትችላላችሁ። እኔ መረጃውን ማሳወቅ ስላለብኝ ነው ግዴታ ያው በሆነ ፍጥነት መሄድ ያለብኝ ማለት ነው። ስለዚህ ሌላ የምናየው ኦነ ነው። ኦነ ያለ ወይም ያለ ሰው ወይም ያለ ሆነ ነገር ወይም ደግሞ አንድ ነገር ቢሆነ ነገር ሳንጠቀም ስንቀር ኦነ ብለን ያለ ብለን እንቀጥላለን ማለት ነው። ስለዚህ ምሳሌ ለማየት ያህል ኦነ አይነን ሴንት ኢን ዴር ታሽ ፊር ኤር ሚት ደም ፋራድ ናህ ኢታሊያን እሱ ያለ ምንም ሳንቲም ወደ ጣሊያን በሳይክል ተጓዘ። ስለዚህ ሴንት የምንጠቀመው የሴንትን አኮሳቲቭ ፎርም ነው የሳንቲምን አኮሳቲቭ ፎርም ነው ማለት ነው። ስለዚህ ኦነም አኮሳቲቭ ፎርም ከመጠቀሙ ፕሪፖዚሽኖች መሃል አንዱ ነው። ሁለተኛ ምሳሌ ለማየት ያህል ቶማስ ኮምት ሆይተ አብንድ ኦነ ዛይን ፍራው ዙር ፓርቲ ቶማስ ዛሬ ማታ ያለ ሚስቱ ወይም ሚስቱን ሳይዝ ወይም ብቻውን ወደ ፓርቲው መጣ ብለን ማለት እንችላለን ማለት ነው። ስለዚህ ኦነንም እንግዲህ እነዚህ ምሳሌዎች ሌላም ተጨማሪ ምሳሌዎችም ራሳችሁ ፈልጋችሁ ማየት ትችላላችሁ። ግን ሂንት ለመስጠት ያህል ከአኮሳቲቭ ፎርም ከመጠቀሙ ፕሪፖዚሽንን መሃል አንዱ መሆኑን ለማሳወቅ ያህል ተጠቀምኩት ማለት ነው። ስለዚህ ሌላ ፕሪፖዚሽን የምናየው ጌገን ነው። ጌገን በተቃራኒው ወይም ደግሞ ለሆነ ነገር በተቃራኒው ስንል ወይም ደግሞ ስንገምት በተለይ ለሰዓትና ለቁጥር ሲሆን በጀርመንኛ ቋንቋ ስንገምት 7 ሰዓት አካባቢ 8 ሰዓት አካባቢ ብለን ለመገመት ስንሞክር ወይም ደግሞ 3000 ብር አካባቢ ብለን ለመገመት ስንፈልግ እንጠቀማለን። ሌላ ደግሞ በተቃራኒ ለሆነ ነገር ተቃራኒ የሆነ ነገር ስንጠቀም ይሄንን ቃል እንጠቀማለን ማለት ነው። ስለዚህ ምሳሌ ለማየት ያህል gestern ist meine frau mit dem auto gegen einen baum gefahren ሚስቴ ትናንት በመኪና በዛፉ ተቃራኒ ነዳች ወይም የዛፉን ተቃራኒ ዛፉ ቆሟል። ስለዚህ በዛፉ ቀጥታ ትርጉም ለመስጠት ያህል ነው። ወደኛ ቋንቋ ስናመጣው ግን ዛፉን ገጨችው እንደማለት ነው። ስለዚህ የቆመ ዛፍ ላይ ሄዳ ተጋጨች ማለት ነው። ስለዚህ ጌገን አይነን ባው ግፋር ብለን እንጠቅሳለን ማለት ነው። ሌላ ሁለተኛ ምሳሌ ዳስ አውቶ ሚስተ ጌገን 3000 ዩሮ ሱ ፈርካውፈን ዛይን መኪናው 3000 ዩሮ አካባቢ መሸጥ አለበት ብለን ቀድሜ ነገርኳችሁን ለግምት ወይም ቁጥርም ሊሆን ይችላል ሰዓትም ሊሆን ይችላል መገመት እንፈልግም ይሄንን ጌገን የሚለውን ፕሪፖዚሽን እንጠቀማለን ማለት ነው። ስለዚህ ጌገንም አኮሳቲቭ ፕሪፖዚሽንን ከሚባሉት ውስጥ አንዱ ነው ማለት ነው። ሌላ የምናየው ኡም ነው። ኡም
እንቅጩን ወይም ደግሞ እርግጠኛ ሰዓት ሊሆን ይችላል ቦታ ሊሆን ይችላል ሊሆነ ነገር እርግጥ እርግጡን ስንናገር ወይም እርግጠኛ ሆነን በዚህ ሰዓት ወይም እዚህ ቦታ ብለን ስንናገር ኡምን እንጠቀማለን ማለት ነው። ምሳሌ ለማየት ያህል ዲኬሻ ዘንዚ በራይትስ ቬን ዚ ዲዘ ስትራሰ ጌን። በዚህኛው መንገድ በኩል ሲሄዱ ቤተክርስቲያኑ ያዩታል ወይም ያገኙታል። ስለዚህ የሆነ የምናቀው ወይም እርግጠኛ የሆነበት መንገድ አለ። በዚህ በኩል ሲሄዱ ቤተክርስቲያኑን ማየት እንደሚችሉት ኢንፎርሜሽን ለመስጠት ያህል እንጠቀምበት ነው ማለት ነው። ስለዚህ ሌላ እንደ ሁለተኛ ምሳሌ የምናየው ዴር ኡንተርሪስ ቢግንት ሞርገን አክት ኦ ትራይዝሽ። ትምህርት የሚጀምረው ነገ 8 ሰዓት ተኩል ላይ ነው ብለን ኡምን ደግሞ እንግዲህ በስተመጨረሻ እንዲናርገን እንጠቀማለን ማለት ነው። ስለዚህ እስካሁን አኩሳቲቭ የአንድን ናውን ወይም ስም አኩሳቲቭ ፎርም እንድንጠቀም የሚያስገድዱን ፕሪፖዚሽኖች እነማን ናቸው የሚለውን እንግዲህ ወደ 6 የሚሆኑትን አይተናል ማለት ነው። እንግዲህ አሁን ደግሞ ቀጥሎ ዳቲቭ ዳቲቭ ፕሪፖዚሽኖን የሚባሉትን የጀርመንኛ ፕሪፖዚሽኖች ደግሞ አንድ በአንድ እናያለን ማለት ነው። እንግዲህ እነዚህ ወደ 8-9 የሚሆኑትን አብረን ደግሞ ቀስ እያለን አንድ በአንድ ልክ እንደመጀመሪያው አኩሳቲቭን እንዳየነው አንድ በአንድ እያየናቸው እንሄዳለን ማለት ነው። ስለዚህ እዚህ ላይ እንደሚታየው ሲኩዌንስ አድርጌ ለማቅረብ ሞክራለሁ። ምን ጀምረው አፕ በሚለው ነው። አፕ የሚለው ቃል በጀርመንኛ ቋንቋ ከ ወይም ከዚህ ጀምሮ ብለን ለመጥቀስ እንፈልግ ምንጠቀመው ከምንጠቀማቸው ቃላቶች መካከል አንዱ አብ ነው ማለት ነው። ከ ብለን የሚቀጥለውን ነገር እንግዲህ ሴንቴንሳችን ወይም ምሳሌዎቻችንን ስንሰራ አብረን የምናየው ይሆናል ማለት ነው። እንግዲህ ምሳሌ ለማየት ያህል አፕደም ኤርስተ ሴፕቴምበር ወደ ሴፕቴምበር እንደንዚሽ ኡንዝረ ፕራይዘ። ከመስከረም አንድ ጀምሮ ዋጋችንን እንቀይራለን ብለን እንግዲህ መስከረምን አፕ ብለን እንግዲህ የመስከረምን አኩሳቲቭ ፎርም እንጠቀማለን ማለት ነው። ስለዚህ ሌላ በሁለተኛ ደረጃ የምናየው ደግሞ አንድ ምሳሌ አለ። እሱ ደግሞ እንግዲህ ያው ለአፕ ማለት ነው። ዲ ጉንስቲገን ዞመ ፋካተን ዝንት አብ ሞንታግ ጉልቲክ ብለን እንጠቀማለን ማለት ነው። ስለዚህ ሞንታግንም ስንጠቀም ስም ስለሆነ የሱን አኩሳቲቭ ፎርም እዚህ ላይ ምንም አይነት ፎርም አንጠቀምም፣ ቀጥታ አብ ሞንታግ ብለን እንቀጥላለን ማለት ነው። ስለዚህ በአማርኛ ለማለት ያህል ርካሾቹ የበጋ የጉዞ ትኬቶች ከሰኞ ጀምሮ ይሰራሉ ወይም አገልግሎት መስጠት ይጀምራሉ ብለን ማለት እንችላለን ማለት ነው። እንግዲህ አብ የሚለውን እንግዲህ በሁለት ምሳሌ ትንሽ ፍንጭ ለመስረት ሞክሬያለሁ። እንግዲህ ምሳሌው ሳሳያችሁ እንግዲህ እናንተም ደግሞ በተጨማሪ የራሳችሁን ሪሰርች እየሰራችሁ እንግዲህ ተጨማሪ ነገሮችን ማንበብ ትችላላችሁ። እኔ ግን ይሄ በቂ ነው፣ ጥሩ መረጃ ያቀብላችኋል ብዬ ተስፋ አደርጋለሁ። ስለዚህ በሁለተኛ ደረጃ የምናየው ደግሞ ፕሪፖዚሽን ምንድነው? አውሰ አውሰ በብዙ ፎርም እንጠቀምበታል። እዚህ ጋር ግን እንደ ፕሪፖዚሽን እንደ ለኮንጁጌሽንም እንጠቀምበታለን። ግን እንደ ፕሪፖዚሽን ስንጠቀመው አውሰርን የሚጠቀመው ሁል ጊዜ ዳቲቭ ፎርምን ነው ማለት ነው። እንደ ኮንጁጌት ሲደረግ ብዙ ጊዜ አኩሳቲቭ ማን ነው አኩሳቲቭ ፎርምም ይጠቀማል። ግን እዚህ ጋር በዋናነት እንደ ፕሪፖዚሽን ስለሆነ እየተጠቀምንበት ያለ ነው። ለዛ ፎርም ስንጠቀመው ትኩረት አድርጋችሁ አውሰርን ወይም ከዚህ ውጪ ብለን የሆነ ነገርን ስንገልጽ ወይም except እንደሚባለው በእንግሊዘኛ ብለን ስንጠቅስ ሁል ጊዜ በፕሪፖዚሽን ፎርም ሲሆን አውሰር ዳቲቭ ፎርሙን እንጠቀማለን ማለት ነው። የሚመጣውን ናውን ወይም ቨርብ ሊሆን ይችላል የሚመጣውን ናውን በተለይ። ስለዚህ ምሳሌ ለማየት ያህል ማን ሁርተ ኒስት አውሰደም ቲከን ዴር ኦር። እንግዲህ ከሰዓት ቆጣሪው እንቅስቃሴ ውጪ ምንም አይሰማም። ጀርመንኛ ላይ ማን ይሄ ኤምኤኤን የሚለው ሰው ብለን ለመጥቀስ ያህል ነው፣ ወንድ ሴት ሳይሆን ሰው። ከሚንቀሳቀሰው ከሰዓት ቆጣሪው እንቅስቃሴ ውጪ ምንም አይሰማም ብለን ለማለት ስንፈልግ እንግዲህ የቲክ ቲክ የሚያደርገው የእሱን ዳቲቭ ፎርሙ እንጠቀማለን ማለት ነው። በሁለተኛ ደረጃ ኢህላደ አይን አለ አውሰ ዲር፣ ሁሉንም ሰው
ወይም እጋብዛለሁ እንደማለት ያለው ካንተ ውጪ ቀጥታ ትርጉሙ ካንተ ወይም ካንቺ ውጪ ሁሉንም ሰው እጋብዛለን ስለዚህ አውሰር ዲር እንግዲህ እዚህ ጋር እንደምናየው ዲርንም እንግዲህ ዳቲቭ ፎርም ላይ ተጠቀምነው ማለት ነው ስለዚህ አውሰር በዚህ መልኩ እናንተም ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው ለማንኛውም ከዳቲቭ ፕሪፖዚሽኖች መካከል አንዱ ስለሆነ እዚህ ጋር ጠቅሼላችኋለሁ ሌላ በሶስተኛ ደረጃ የምናየው ፕሪፖዚሽን ምንድነው ቱ ነው እዚህ ጋር ቱ ዙ አንልም በጀርመንኛ ዜድ ቲኤስ ወይም ደግሞ ትስ እያልን ነው ለዛ ብዬ ነው እዚህ ጋር ስጽፍላችሁ ት እና ስ ብዬ አንድ ቃል ናቸው ግን ቱ ነው የምንለው ቱ ስለዚህ እንዴት ተደርጎ ስፒች አውት ይደረጋሉ ወይም ፕሮናውንስ ይደረጋሉ ወይም ሴንቴንስ ላይ ስንጠቀም ብታርገን በምን መልኩ እናገራለን የሚለውን በተቻለኝ አቅም በአማርኛ የምጠቅስበት ቦታ ላይ በተቻለኝ አቅም የተቀራራቢ የሆነ ነገር ለማቅረብ ሞክራለሁ እዚህ ጋር እንደምታዩት ማለት ነው ስለዚህ ሱ ማለት ወደ ወይም ለ ብለን ፎርም ለሆነ ነገር እንጠቀምበታለን በምሳሌዎች እያየነው ስንሄድ ሞር ይቀላችኋል ምሳሌ ለማየት ያህል ዱ ዚስት ዚየ ክራንክ አውስ ጌ ሊበ ሽኔል ሱም አርትስ እንግዲህ አስ ዶክተር ነው ወይም ሐኪም ነው እንግዲህ ያ ሐኪምን ዳቲቭ ፎርም እንጠቀማለን ማለት ነው ወይም እዚህ ጋር ትርጉም ለመስጠት ያህል የዚህን ሴንቴንስ የታመምክ ወይም የታመምሽ ትመስላለህ ወይም ትመስያለሽ ቶሎ ወደ ሐኪም ሂጂ ወይም ወደ ሐኪም ሂድ ብለን ሰውን ሰጀስት እናደርግ ሱም አርትስ የሚለውን የሱን ዳቲቭ ፎርም እንጠቀማለን ማለት ነው ያ ሐኪምን ሌላ ሁለተኛ ምሳሌ ለመስጠት ያህል wir haben ihn zu seinem erfolg beglückwünscht እኛ እሱን ለስኬቱ እንኳን ደስ አለህ አልነው ወይም ደግሞ መልካም ምኞታችንን ገለጽንለት ብለን መጥቀስ እንችላለን ስለዚህ ለሰውየው ሰክሰስ ስለሆነ ያወራነለ ነው የሱን ሰክሰስ ለሚለውን ቅድም ስናገር የነበረው ስለዚህ የሰውየውን ሰክሰስ ለመግለጽ ያህል ስለሆነ የሱን ሰክሰስ እንን zu seinem erfolg ብለን ዳቲቭ ፎርም እንጠቀማለን ማለት ነው ሌላ የምናየው ፕሪፖዚሽን ምንድነው ናህ ነው ናህ እዚጋም እንግዲህ ናህ ኢህ የሚለው ሳውንድ በአማርኛ በጣም ለመጻፍ ስለሚከብድ ግን ህ የሚለው ቃልኛ ጋር ቢያንስ እሱን በጣም ሶፍት አድርገን ናህ እንላለን ማለት ነው ወይ ናህ የሚለው ቃል ከ ብለን እንጠቅሳለን ወይም ደግሞ እንደ ብዙ አይነት ፎርም አለው ናህ ግን በአብዛኛው ጊዜ የምንጠቀምበት ወደዚህ ቦታ ወይም ከ ደግሞ የምንለው ወይም ከ ብለን የምንጠቀመው የተለያየ ፎርም ሲኖረው ነው ለማንኛውም ምሳሌዎች ስላሉ አንድ ሁለት ምሳሌዎች በተቻለኛ አቅም አዘጋጅቼላችኋለሁ እንግዲህ ናህን ደግሞ እናያለን ማለት ነው ናህደም ኡንተሪስት ጌን አለ ግማይንዛም ኢንስ ኪኖ እንላለን ስለዚህ ከትምህርት በኋላ ሁሉም አብረው ወደ ሲኒማ ቤት ይሄዳሉ የሚለውን ለማየት ያለው ማለት ነው ስለዚህ ናህደም ኡንተሪስት የሚለው እንግዲህ በዚህ መልኩ ይገለጻል ማለት ነው ሌላ ሁለተኛ ምሳሌ hier stinkt es ganz fruchtlich nach urine ይሄ ደግሞ በእንግሊዘኛ fruchtlich ማለት በጣም terrible በጣም በቃ ከባድ የሆነ ሽታ ስለሆነ ነው ሽንትን እንደ ሽንት አይነት ሽታ ሲሆን ማለት ነው ስለዚህ በአማርኛ ቀጥታ ትርጉሙ እዚህ ጋር በጣም በኃይለኛው እንደ ሽንት ይሸታል ስለዚህ ናህ የሚለው ቃል እዚህ ጋር ወደ ሳይሆን የተጠቀምንበት መጀመሪያ እንዳየነው ሲኒማ ብለን ምሳሌ እንዳየነው እንደ ሽንት ወይም ሽንት ይሸታል ብለን ለመግለጽ ስንሞክር ናህ ዩሪን ብለን እንጠቅሳለን ማለት ነው ስለዚህ ናህ ይሄን ያህል እንዲህ አይነት ፎርም ስላለው እንግዲህ አንድ ሁለት የሚሆኑት ፎርሞች አብረን አይተናል ማለት ነው ሌላ የምናየው ፕሪፖዚሽን ምንድነው ባይ ነው ባይ ከጋር ከዳሽ ጋር ወይም ደግሞ በዳሽ ወይም በሆነ ነገር ብለን መጥቀስ እንፈልግ ነው እሱን ደግሞ አብረን እናያለን ማለት ነው እንግዲህ ምሳሌዎች ለማየት ያህል gestern war ich bei Herrn Schneider Frau Adler war auch bei ihm ይሄን ሁለት ምሳሌ አንድ ሴንቴንስ ላይ ሁለት ምሳሌ ላቀርብላችሁ ብዬ ስላሰብኩኝ ይሄን ሴንቴንስ የመረጥኩት ትናንት ከአቶ ሽናይደር ጋር ነበርኩኝ ወይዘሮ ወይም ወይዘሪት እዚያ ጋር ፍራው ለወይዘሮም ለወይዘሪትም ይጣቀሙታል ማለት ነው
Frau Adlerm, Kasuga, Moisero, Moiserit Adlerm, Kasuga, Neber, Selezi, who let your dative proposition, Tatakamanat and Albetale, Rasmus Bain, who let Gazetakamanoman, Selezi, Emi Milom, dative formano, ye Herr Schneider Nimsenetakam, Grisson Nimsentax, and the dative formano Nitakamomad of Selezi. In hell, and Salibe canal Cayen, who let Tanyam Salila might hell. Ihr Mann verschwand bei Nacht und Nebel. Balwa weim Yeswabal, Bemishitna, Bechigag, Tasawara. So das ist die Gahun, Bein, und der Bemishit weim Bechigag, Milon Kalamatkas, Baba in der Billen, Benten, Benten Billen, Bementaxo, Tatakam in Betmada, no Selezi, bei in Meslal Matrum. Lila im Neo Präposition, von. Von. ከ ወይም የ የሆነ ነገር የሆነ ሰው የሆነ ነገር ይቃም ሊሆን ይችላል የእንትና ነው የብለን ለመጥቀስ እንፈልግ ወይም ደግሞ ከ ከዚህ ጀምሮ ቀድመን መግቢያ አካባቢ አብ ሚለውን አይተናል እሱም ከ ከዚህ ጀምሮ አብ ብለን ማውራት እንፈልግ እዚህ ጋር ግን ፎንም እንደ ከ እንጠቀምበታለን ከዚህ ጀምሮ ብለን ወይም የሆነ ለሆነ ሰው የሚገባ የሆነ ቃን ደግሞ የእንተና ነው ብለን ስንጠቅስም ፎን እንጠቀማለን ማለት ነው ምሳሌ ለማየት ያህል ዛራ kommt so eben vom Zahnarzt Zahnarzt ሳራ አሁን ነው ወይም አሁን ከጥርስ ሐኪም ቤት ወይም ከጥርስ ህክምና መጣች ብለን ስለዚህ ከሚለው እንጠቀማለን ማለት ነው ስለዚህ የሳናቱን ዳቲቭ ፎርም ነው እንጠቀመው አት አያዋ ማስኩሊን ስለሆነ የሱን ዳቲቭ ፎርሙ ዴም ስለሆነ ስለዚህ ፎን ዴም አንልም ስለዚህ ፎም ሳን አርትስ እንላለን ማለት ነው ሌላ ሁለተኛ ለምሳሌ ለማየት ያህል ፎን ኢስ ዳስ ሚካኤልስ አውቶ ወደ ኢስቴስ ፎን ፒተር የሚካኤል መኪና ነው ወይስ የፒተር ያ ደግሞ ፎንን እንደ የ ብለን እየተከምንበት ለማንኛውም ስም ስንጠቀም ያው ለናውን ምንም አይነት አርቲክል መሃላቸው ላይ ስለማናስገባ ግን ያው ፎን ነው የምንጠቀመው ፎን ፒተር ስለዚህ ዳቲቭ ፎርምን ይጠቀማል ማለት ነው ፎን ፕሪፖዚሽን ሌላ የምናየው አውስ ነው አውስም ከዚህ ቦታ መጣ ወይም ከዚህ ቦታ ከዚህ ስንል የምንጠቀምበት ነው ያው ከሚለው ቀጥም ዶት ዶት የማደርገው በሴንቴንስ ወይም በምሳሌዎች clear ለማድረግ ስለምወክል ብዬ ነው ስለዚህ አውስ የሚለውን ደግሞ ለማየት ያህል wie viel Uhr kommt Martina aus der Schule ስለዚህ Schule ያው feminine ነው aus der Schule ከትምህርት ቤት Martina ስንት ሰዓት ላይ ከትምህርት ቤት ትመጣለች ብለን አውስን እንጠቀማለን ማለት ነው በዳቲቭ ፎርም የሹለን ዳቲቭ ፎርም ተጠቅመን ማለት ነው ሁለተኛ ምሳሌ ለማየት ያህል der Ring ist aus reinem gold ይሄ ደግሞ ቀላል ሴንቴንስ ናት ቀለበቱ ከንጹህ ወርቅ ነው የተሰራው ወይም እዚህ ሀገር aus blablu aus something ነው የሚባለው ነገር ስለዚህ ያ ነገር ሲሰራ aus holz aus gold እየተባለ ስለዚህ reinem የሚለው በጣም ጥርት ካለ ወይም ንጹህ ከሆነ ወርቅ መሰራቱን ለመግለጽ ነው ስለዚህ በዚህ ሰዓትም እንግዲህ ausን እንግዲህ እንደ ዳቲቭ ፎርሙን ከሱ ቀጥሎ የሚመጣውና አሁን ዳቲቭ ፎርም እንዲዝ ያደርጋል ማለት ነው ስለዚህ አንዱ የዳቲቭ ፕሪፖዚሽን አውስ ነው ማለት ነው ሌላ የምናየው ፕሪፖዚሽን ሚት ነው ሚት በዳሽ ወይም ከዳሽ ጋር ብለን መጥቀስ እንፈልግ የምንጠቀመው ቃል ነው ባረፍተ ነገር ወይም በምሳሌ ስናየው ሞር ስለሚቀል ምሳሌ እያየውላችሁ እንሄዳለን እንግዲህ ወደ መጀመሪያው ምሳሌ ስንገባ ኤፌት ኢማ ሚት ደም አውቶ zur Arbeit. Seine Frau dagegen mit dem Bus. ስለዚህ እዚህ ጋር ምን ይላል? እሱ ሁልጊዜ ወደ ስራ በመኪና ነው የሚሄደው። ሚስቱ ደግሞ በተቃራኒው በአውቶቡስ ነው የምትሄደው ብለን እንግዲህ ሴንቴንሱን ለማላርዘን ብዬ ነው። ስለዚህ እዚህ ጋር ሁለት የሚትን እንደ ፕሪፖዚሽን ተጠቅመናው አይቻለሁ በአንድ ሴንቴንስ ላይ እንግዲህ ሁለት ምሳሌ ኦልሞስት አቅርቤላችኋለሁ ሚት ደም አውቶ ሚት ደም ቡስ የሚለው ማለት ነው ስለዚህ በሁለተኛ ደረጃ ደግሞ ምሳሌ ለማየት wir essen mit der ganzen familie plural ቢሆንም የሚሰጠው ፎርም ግን እንደ singular ስንጠራው
die Familie ነው የምንለው ስለዚህ mit der ganzen Familie እኛ ከመላው ቤተሰብ ጋር አብረን እየበላን ነው ብለን መጥቀስ እንችላለን ማለት ነው ሌላ የምናየው preposition ምንድነው Zeit ነው Zeit ከጀምሮ ከዳሽ ጀምሮ እያልን ለመጥቀስ ወይም ከዚ ጀምሮ ወደ ኋላ ተመልሰን የሆነን ቀን ጠቅሰን ከዚ ጀምሮ ወይም ዛሬም ሊሆን ይችላል ከዛሬ ጀምሮ በአብዛኛው ከፓስት ወደ ፕሬዘንት ስናመጣ ነው ዛይት የምንጠቀመው ስለዚህ ምሳሌ ለማየት ያህል ዛይት ዛይነ ሆክሳይት ሚት አና ኢስት ፒተር ዘር ግሉክሊሽ ከአና ጋር ከተካባ ጀምሮ ፒተር በጣም ደስተኛ ነው ይሄ ምን ለመግለጽ ነው ማለት ነው እንግዲህ ወደ ኋላ ተመልሶ ከጋብቻው ቀን ጀምሮ ፒተር በተለይ ከአና ጋር ከተጋባ ጀምሮ ፒተር በጣም ደስተኛ መሆኑን ለመግለጽ የተጠቀምነው ቃል ነው ማለት ነው ስለዚህ ዛይትን እንደዚህ አርገን ወደ ኋላ አንድም ፓስት ወደ ኋላ ፈልገን በዚህ መልኩ እንጠቀምበታለን ማለት ነው ሌላ የምናየው ሁለተኛ ምሳሌ የምናየው ምንድነው er ist seit seine Abschlussprüfung arbeitslos ይሄ ደግሞ የአብሱሉስ ፕሩፊንግ ወይም ደግሞ የመዝጊያ ፈተና ወይም በአማርኛ እንግዲህ ፋይናል ኤግዛም ነው የተባለን ያደግነው ግን የዋና የትምህርት ማስን ጨርስ የምንፈተነው ፈተና እዚ አብሱሉስ ፕሩፊንግ ይባላል እንግዲህ አብሱሉስ እሱ ከመዝጊያው ፈተናው በኋላ ስራ የለውም ወይም ስራ ፈተነው ብለን መጥቀስ እንችላለን ማለት ነው እንግዲህ ፕሩፊንግ የሚለው ቃል እንግዲህ እዚህ ጋር ከሁለት ቃላቶች የተገነባ ነው ግን ፕሩፊንግ ፌሚኒን ስለሆነ ዛይና ብለን ዳቲ ፎርሜሱን እንጠቀማለን ማለት ነው ስለዚህ ዛይትን በዚህ መልኩ ከዳቲ ፎርም ካላችሁ ናውኖች ጋር አብረን እንጠቀማለን ማለት ነው ስለዚህ ሁልጊዜ ዛይትን ስትጠቀሙ ዳቲቭ መጠቀም እንዳለባችሁን እንዳትረሱ ማለት ነው ሌላ እንግዲህ ከዳቲቭ ፕሪፖዚሽንን መካከል በመጨረሻ ደረጃ ያቀርብኩላችሁ ምንድነው ጌገን ኡበር ጌገን የሚል ቀድም አይተናል መግቢያ ላይ አሁን ደግሞ ጌገን ኡበር በተቃራኒው የሚለውንም ቃል ይተካል እንደገና ደግሞ በተለይ ለቦታዎች ስንጠቅስ አንድ የሆነን ቦታ ስንጠቅስ መንገር ተሻግሮ ግን ፊቱ ፊል ለፊታችን ከሆነ መንገር ተሻግሮ ፊል ለፊት ነው ያለው ኢምፓራሪል ቦታ ላይ ነው ያለው ብለን ስንጠቅስ ጌገን ኡበርን እንጠቀማለን ማለት ነው እስቲ ምሳሌ ለማየት ያህል ዲሹለ ኢስት ጌገን ኡበር ዲየ ቢብሊዮቴክ ፌሚኒን ነው ስለዚህ የሱን ዳቲ ፎርም እንጠቀማለን ማለት ነው ስለዚህ ትምህርት ቤቱ ከቤተ መጻሕፍቱ በተቃራኒው በኩል ነው ወይም ደግሞ መንገድ ተሻግሮ ፊት ለፊት ከሆነ ያሉት ለዛም መጠቀም እንችላለን ጌገን ኡበር ብዙ ጊዜ እንደዛ ተብሎ ስለሚጠቀስ ማለት ነው ሌላ ሁለተኛ ምሳሌ ለማየት ያህል ጌገን ኡበር ደም ፈጋንግነን ያር ፈዲንት ኤር ሚየር በተቃራኒው ከበፊቱ አመት ወይም ካለፈው አመት አሁን ጥሩ ወይም የተሻለ ገቢ ያለው ብለን ለመጥቀስ እንፈልግ እንግዲህ ቀደም ካየነው ከመጀመሪያ ካየነው ሴንተንስ ከትምህርት ቤቱ በተለየ መልኩ ደግሞ ይሄን ጊዜን ከጊዜ ጋር እያቃረና ማለት ነው ስለዚህ ሰውየው አሁን በዚህ አመት የተሻለ ገቢ እንዳለው ለመግለጽ ያህል የተጠቀምንበት ቃል ነው ማለት ነው ስለዚህ ጌገን ኡበር በዚህ መልኩ እንጠቀመዋለን ማለት ነው ሌላ እስካሁን እንግዲህ ዳቲቭን አይተናል አኮሳቲቭን አይተናል አኮሳቲቭ ፎርም የሚይዙ ፕሪፖዚሽኖችን አይተናል ዳቲቭ ፎርም የሚይዙ ፕሪፖዚሽኖችን አይተናል አሁን ደግሞ ትንሽ ግር የሚሉ ግን ሁለቱንም ፎርም የሚይዙ አኮሳቲቭም ሲፈለግ አኮሳቲቭ የሚሆኑ ሲፈለግ ደግሞ ዳቲቭ ፎርምን የሚይዙ የፕሪፖዚሽኖች አይነቶች አሉ እነሱ እነማን ናቸው መቼ ነው አኮሳቲቭ የሚሆኑት ብዙ ጊዜ አኮሳቲቭ ፎርም የምንጠቀመው እንቅስቃሴ ሙቭመንት ነው እንቅስቃሴ ሲኖር ከኤ ወደ ቢ ስንሄድ ወይም ደግሞ ወሂን የሚባለው ጥያቄ ሲጠየቅ ወዴት ወይም ከየት ወዴት ነው የሄደው እንቅስቃሴን በጥያቄ መልኩ ሲቀርብልን ወይም ደግሞ ያ ለመግለጽ የፈለግነው ነገር ሙቭመንት ካለው የምንጠቀመው ወሂን ነው ስለዚህ እነዚህ እዚህ ጋር የምናያቸው ኢን አን አውፍ እስከመጨረሻው እስከ ፎር ድረስ ያሉት አኮሳቲቭ ፎርም የሚይዙት የምንልንጠቀምባቸው የፈለግነው ቦታ ሴንቴንሱ ይሄ ሙቭመንት ያለው ሴንቴንስ ወይም እንቅስቃሴ ያለበት ሴንቴንስ ከሆነ
አኮሳቲቭ ፎርም ይዛሉ ማለት ነው። ዳቲቭ ፎርም ደግሞ የሚይዙት መቼ ነው? ቀደም ቮሂን ብያቸዋለሁ አኮሳቲቭ ላይ። ዳቲቭ ፎርም ደግሞ የሚይዙት ቮ ብለን ወይም የት ብለን ሲንታክስ ነው ወይም የት ነው ያለው እዚህ ጋር ነው ያለው ብለን ሲንታክስ እነዚህን ፕሪፖዚሽኖች የነዚህን ፕሪፖዚሽኖች በዳቲቭ ፎርም እንጠቀማቸዋለን ማለት ነው። ስለዚህ ፍሌክሲብል ናቸው ማለት ነው እነዚህ ፕሪፖዚሽኖች። ብዙ ሰው ግር ስለሚለው ነው ከተማራቸው በኋላ ትንሽ ኮንፊውዝ ያደርጋሉ። ስለዚህ በዋናነት መያዝ ያለባችሁ የምትጠየቁት ጥያቄዎች ወይም ለተመለሱት ያሰባችሁት መልስ ካለ ወይም ሴንቴንስ ውስጥ ገነቡ እንዳልኳችሁ ቮሂን ወይም ቮ ተብላችሁ ስትጠየቁ ወይም ከኤ ወደ ቢ ሙቭመንት ካለ ወይም እዛው ኤ ላይ አንድ ቦታ ላይ ስታቲክ እዚህ ጋር ነው ያለው ቦታ ነገር ይብላችሁ ስትጠቅሱ ለመግለጽ ተጠቀምበታላችሁ ማለት ነው። ስለዚህ እነዚህን ቃላቶች እናያለን ማለት ነው። ስለዚህ እንዴት አድርገን ነው እዚህ ጋር እናያቸው? እዚህ ጋር ያየናቸውን ወደ 2 4 6 8 ወደ 9 የሚሆኑት ፕሪፖዚሽኖች አንድ አኮሳቲቭ አንድ ዳቲቭ ምሳሌ እየሰጠውላችሁ አብረን እናያቸዋለን ማለት ነው። እንግዲህ ቪዲዮ በጣም መርዘሙን አትጥሉት ምክንያቱም ከፋፍዬ 4 5 ቪዲዮ ከመሰራ አንዴ ይሄንን ቪዲዮ አንድ ሰው ከፍቶ በቂ ወይም አስፈላጊ የሚባለውን ስለ ፕሪፖዚሽኖች ጠቅለል ያለ መረጃ ከአንድ ቪዲዮ ላይ ብዙ ቦታ ሳትለፉ እንድታገኙት ስላሰብኩኝ ነው አንድ የረዘመበት ምክንያት ማለት ነው። ስለዚህ እኔ ማስቤበት ነበር ፕሌሊስት ለመስራት ብዙ አጠራጠር ያሉ ቪዲዮዎች ለመስራት ግን ሰውን ግራ ያጋባል። ስለዚህ አንድ ቪዲዮ ከሆነ ግን ሰው ግራ ሳይገባው እስከመጨረሻው ተከታትሎ ማየት ስለሚችል ብዬ ነው ማለት ነው አንድ ቪዲዮ የሰራሁት። ስለዚህ ለመጀመሪያ ያህል በማን እንጀምራለን? በኢን እንጀምራለን ማለት ነው። ኢን ትርጉሙ እንግዲህ ውስጥ ማለት ነው የሆነ ነገር ውስጥ ማለት ነው። ግን አኮሳቲቭ ፎርም ሲይዝ እና ዳቲቭ ፎርም ሲይዝ በአረፍተ ነገር ውስጥ እንዴት ነው የሚለውን ለማየት ያህል መጀመሪያ አኮሳቲቭ ምሳሌ እሰጣለሁ ከዛ የዳቲቭ ምሳሌ እሰጣለሁ ማለት ነው። ስለዚህ አኮሳቲቭ ፎርም የሚይዝበት ፎርም ለምሳሌ ከኤ ወደ ቢ ሙቭመንት እንዳልኳችሁ ምሳሌ ለመስጠት ያህል ኤርስታይግት ኢንስፑስ አይን እንላለን። እሱ አውቶቡስ ውስጥ ተሳፈረ። ስለዚህ ይሄ ሰውዬ ውጭ ነበር ወደ ውስጥ ገባ ማለት ነው። ስለዚህ ተንቀሳቅሷል ማለት ነው። ስለዚህ ይሄ ኢን የሚለው ቃል የባሱን ወይም የአውቶቡሱን አኮሳቲቭ ፎርም ይዛል። ስለዚህ ኢንዳስፑስ ወይም ኢንስፑስ አይን ኤርስታይግት ኢንስፑስ አይን እንላለን ማለት ነው። የዳቲቭ ፎርም ደግሞ የሚይዝበት ሰዓት መቼ ነው ማለት ነው። ለምሳሌ ለመስጠት ያህል ቮ ብለን ወይም የት ነው ያለው የሰውዬ ብሎ የሆነ ሰው ቢጠይቅ ቅድም ምን እያደረገ ነው? ከዚህ ወደዚህ ገባ ነው ተሳፈረ ነው። አሁን ደግሞ የት ነው ያለው ሰውዬው ብለን ብንጠይቅ ኤር ኢስት ኢን ቡስ አውት ሰውዬው ወይም አውት ሰው እሱ አውቶቡስ ውስጥ ነው ብለን ሲንታክስ እንግዲህ እዚህ ጋር ኢንን በዳቲቭም በአኮሳቲቭም ፎርም ተጠቀም ነው ማለት ነው። ሌላ ሁለተኛ ደረጃ የምናየው አን ነው። አን ደግሞ ከጎን ለጎን ወይም የሆነ ነገር ላይ ተሰቅሎ ሊሆን ይችላል ብቻ ንክኪ ያለው ነገር ሲሆን አን ብለን እንጠቅሳለን ማለት ነው። እንግዲህ የእሱን አኮሳቲቭ ፎርም ለማየት ያህል ኢህ ሄንገ ዳስ ቢልድ አን ዲቫንድ እኔ ፎቶውን ግድግዳው ላይ እየሰቀልኩት ነው ወይም እያንጠለጠልኩት ነው። ስለዚህ ፎቶ ከአንድ ቦታ ወደ አንድ ቦታ ተንቀሳቅሷል እየሰቀል ነው ወይም በመስቀል ሂደት ላይ ከሆነ ያለ ነው የምንጠቀመው የግድግዳውን አኮሳቲቭ ፎርም ነው ማለት ነው። ስለዚህ ሄንገ ዳስ ቢልድ አን ዲቫንድ እንላለን ማለት ነው። በተመሳሳይ ሁኔታ ደግሞ የአን ዳቲቭ ፎርም ወይም ዳቲቭ ፎርም ያለውን አርቲክል እንድንጠቀም የሚያስገድደን መቼ ነው? ምንም እንቅስቃሴ ከሌለ። ለምሳሌ ዳስ ቢልድ ሄንግት አን ዲቫንድ ፎቶ በቃ ኦልሬዲ ተሰቅሏል ማለት ነው። ስለዚህ ፎቶ ግድግዳው ላይ ተሰቅሏል ወይም ተንጠልጥሏል ያለበትን ቦታ እየጠቀስን ያለን። የተንጠለጠለ ሂደት ላይ ከሆነ ግን አኮሳቲቭ ፎርምን ይይዛል ማለት ነው አን። ሌላ አውፍ ነው የምናየው። አውፍ ደግሞ ከሆነ ነገር ከላይ ሆኖ ግን ያው ንክኪ ኖሮት ማለት ነው። ምንም ስፔስ ሳይኖረው ንክኪ ኖሮት። ስለዚህ ለምሳሌ የእሱን አኮሳቲቭ ፎርም ስንሰጥ ich setze mich auf den boden ich setze mich mich የሚለው ቃል እኔ ራሴ ብዙ ጊዜ አማርኛ ላይ እኔ ራሴ እጄን እያጠብኩት እግሬን እያጠብኩኝ እኔ ራሴን እያስቀመጥኩ እንደማለት ነው። ግን ምሳሌ ለመስጠት ያህል እዚህ ጋር እንዳያችሁት ich setze mich auf den boden ስለዚህ እኔ መሬቱ ላይ እየተቀመጥኩ ነው። ስለዚህ በመቀመጥ ሂደት ላይ ነን ማለት ነው። ስለዚህ ከኤ ወደ ቢ እንደ ሙቭመንት ይቆጠራል ማለት ነው። እንደገና የት ነው ያለው ተብለ ብትጠቀም ብትጠየቅ ደግሞ ich sitze auf dem boden
እኔ መሬቱ ላይ ቁጭ ብያለሁ። ስለዚህ ምንም እንቅስቃሴ የለኝም እዛ ቁጭ ብዬ ከሆነ ያለሁት በዚህ መልኩ የዳቲቭ ፎርሙን እንጠቀማለን ማለት ነው። ሌላው ኔቨን ነው። ኔቨንም ከአን ጋር ተመሳሳይ ነው ግን ኔቨን ሳይነካካ ጎን ለጎን ያለ ነገር ኔቨን ብለን መግለጽ እንችላለን ማለት ነው። እንዴት አድርገን አኮሳቲቭ ፎርም መቼ ይዛል ዳቲቭ መቼ ይዛል በምሳሌ እናያለን እሱንም ማለት ነው። ኤያ ዘት ዚሽ ኔቨን ሚሽ እሱ ከኔ ጎን እየተቀመጠ ነው። ስለዚህ በመቀመጥ ሂደት ላይ ከሆነ ነው ወይም እየተቀመጠ ከሆነ ያሉ ሰውየው ዘት ዚሽ ኔቨን ሚሽ እንላለን ማለት ነው። ሰውየው የት ነው ያለው ብለን ደግሞ ብንጠይቅ ዘት ኔቨን ሚሽ እሱ ከኔ ጎን ተቀምጧል ኦሬዲ ሰውየው ቁጭ ብሎ ነው ያለው ስለዚህ ጋር ነው ያለው ብለን እየተቀሰን ከሆነ በዚህ መልኩ ኔቨንን እንጠቀማለን ማለት ነው። ሌላው የምንጠቀመው የፕሪፖዚሽን አይነት ሂንተር ነው። ሂንተርም አኮሳቲቭም ዳቲቭ ፎርምም አለው። ሂንተር እንግዲህ ከኋላ ከጀርባ እንደማለት ነው። መቼ ነው አኮሳቲቭ የሚይዘው መቼ ነው ዳቲቭ ፎርም የሚይዘው እሱን በምሳሌ እናያለን ማለት ነው። ለማየት ያህል der Schlüssel ist hinter der Kommode gefallen ቁልፉ ከኮሜዲኖ ጀርባ ወይም ከልብስም ሊሆን ይችላል ከድሬሰር ጀርባ ወድቋል። ስለዚህ ይወደቀ ነው ያለው። ስለዚህ ይወደቀ ከሆነ ያንን ፕሮሰስ እናሳየው ወይም እንገልጸው በዚህ መልኩ ነው ማለት ነው። ስለዚህ ኮሞድ የሚይዘው የራሱን አኮሳቲቭ ፎርሙል ይሆናል ማለት ነው። ሌላ wo የት ብለን ከጠየቅን ደግሞ der Schlüssel ist hinter der Kommode ስለዚህ የኮሞድን ኮሞደ ነው የኮሞደን ዳቲቭ ፎርም እንጠቀማለን ማለት ነው። ስለዚህ በዚህ መልኩ ሂንተርን እንጠቀማለን። ሌላ Uber ነው። Uber ደግሞ እሱም ልክ እንደ auf ከላይ ነው ግን auf የሆነ ነገር በሆነ ነገር ላይ ተቀምጦ ግን ንፍቂ ሲኖረው ነው። Uber ደግሞ የሆነ ነገር በሆነ ነገር ላይ ተቀምጦ ግን ስፔስ ሲኖረው ከላይ እንጠቀማለን። እንግዲህ ፕሮፖዚሽኖቹን በደንብ አርጋችሁ ማየት ትችላላችሁ ግን እኔ እዚህ ጋር በጣም ትኩረት እያደረኩ ያለሁት ፎርማቸው መቼ እንደሚቀያየር ቢያንስ ሂንት ለመስጠት ነው። በጣም ግራም ያጋባ ነገር ስለሆነ ማለት ነው። ስለዚህ አኮሳቲቭ ፎርም መቼ ይዛል ኡበር እሱን እንይ። ich hänge das bild über das sofa ፎቶውን ከሶፋው በላይ እየሰቀልኩት ወይም እያንጠለጠልኩት ነው እንላለን። ስለዚህ ከላይ ከሶፋው በላይ ቀድም ግድግዳ ላይ ያልኳቸው አሁን ደግሞ ከሶፋው በላይ ነው ንክክ የላቸውም ግን ከሶፋው በላይ እየሰቀል ነው እንደሆነ ፕሮሰሱን ስንገልጽ over the sofa እንላለን። ሶፋ አኮሳቲቭ ፎርሙን ይዛል ማለት ነው። ሌላ ይሄ ዳቲቭ ፎርም የሚይዝበት ጊዜ መቼ ነው wo ብለን ስንጠቀም ነው ወይም የት ነው ያለው ፎቶ የት ነው ያለው ብሎ ሰው ቢጠይቅ das bild hängt über dem sofa እንላለን ማለት ነው ወይም sofa እንላለን በጀርመንኛ SZ ስለሆነ ማለት ነው። ፎቶ ከሶፋው በላይ ተሰቅሏል ወይም ተንጠልጥሏል ብለን በዚህ መልኩ እንገልጻለን ማለት ነው። ሌላ ቀድም ሂንተርን አይተናል አሁን ደግሞ ኡንተ ከስር ወይም ከታች የሚለውን ደግሞ ለማየት ያህል መቼ ነው አኮሳቲቭ ወይም ዳቲቭ ፎርም የሚይዘው ለማየት ያህል አኮሳቲቭ ፎርም የሚይዘው ዚጊንገን ኡንተ ዲ ብሩከ እነሱ ከድልድዩ ስር አለፉ ወይም ከድልድዩ ስር ሄዱ ብለን ሲንታክስ እየሄዱ ነው ያሉት። ስለዚህ ሰዎች አይተናቸዋል ወይም ፕሮሰስ ነው እየተቀሰነ ያለ ነው። ስለዚህ ያንን ተቀማለን ማለት ነው። ኡንተዲ ብሩከ ብለን አኮሳቲቭ ፎርሙን የድልድዩን እንጠቀማለን ማለት ነው። የት ነው ያሉት ተብሎ ሰው ቢጠይቅ ዚዝንት ኡንተ ዴር ብሩከ እነሱ ከድልድዩ ስር ናቸው። ስለዚህ ስታቲክ ነው ሙቭመንት አይደለም አንድ ቦታ ቁጭ ብሎ ነው ያሉት። ስለዚህ እዛ ከድልድዩ ስር ነው ያሉት ብለን በዚህ መልኩ ፖይንት እናረጋለን ማለት ነው። ሌላ ትቪሽን ትቪሽንም ደግሞ እዚህ ጋር ዜድን ግዜ ስታዩ ጀርመንኛ ላይ ግራንድ አይገባችሁ ፕሮናውንስ ለማድረግ TS ነው ዜድ። ስለዚህ በአማርኛ ደግሞ TS ግን ትቪሽን ብለን አንድ ቃል አጣብቀን እንጠራዋለን ማለት ነው። ስለዚህ ትቪሽን መካከል ወይም መሃል ማለት ነው። የሱን ደግሞ አኮሳቲቭ እና ዳቲቭ ፎርሙን ለማየት ያህል er stellt sich zwischen seine Brüder ወይም በወንድሞቹ መካከል እየቆመ ነው ወይም በመቆም ላይ ከሆነ ወይም ደግሞ አንድ ሰው መጥቶ እየቆመ ከሆነ እዛ ጋር እንዲህ ብለን አኮሳቲቭ ፎርሙን እንጠቅሳለን ማለት ነው። ግን ሰው ኦሬዲ እዛ ጋር ቆሞ ከሆነ ያለው ደግሞ እንዴት እንላለን ማለት ነው። er stellt zwischen seinen Brüder በወንድሞቹ መካከል ቆሟል ብለን ኦሬዲ እንቅስቃሴ አይደለም እዛ ጋር ነው ያለው ብለን ለመጥቀስ
እንጠቀምበታለን ማለት ነው። በመጨረሻ የምናየው የፕሪፖዚሽን አይነት ፎር ነው። ፎር ከፊት ለፊት ወይም ኢን ፍሮንት ኦፍ እንደሚባለው አላ ከፊት በኩል እንደማለት ነው። ስለዚህ ወይም ፊት ለፊት እንደማለት ነው። የሱ አኮሳቲቭ ፎርም ደግሞ ስንጠቀምበት ኤር ስቴልተ ዚሽ ፎርሚሽ ከኔ ፊት መጥቶ ወይም ፊት ለፊት መጥቶ ቆመ ወይም ቆሟል። የሰውዬ ከሆነ ቦታ መጥቶ ነው የቆመው። ስለዚህ ከኤ ወደ ቢ። ስለዚህ አኮሳቲቭ ፎርሙ ይሄን ይመስላል። የዚህ ደግሞ ዳቲቭ ፎርሙ ዳስ ፋራድ ስቴት ፎር ደም ሃውስ ሳይክሉ ኦልሬዲ ቆሞ እያየነው ያለ ነው። መጥቶ ተነርቶ ሳይሆን የቆመ እዛ ጋር ቆሞ ካየነው ሳይክሉ ከቤቱ ፊት ለፊት ቆሟል ብለን በዚህ መልኩ እንገልጻለን ማለት ነው። ስለዚህ ትንሽ ረዘም ያለ ቪዲዮ ነው፣ ግን ቢሆንም በጣም ብዙ ነገር ታገኙበታላችሁ ብዬ ስላሰብኩኝ በጣም ተረጋግቼ አስቤበት እየሰራሁት እንዳልኳችሁ ብዙ ቁርጥርጥ ያሉ ቪዲዮዎች ከማደርጋው አንዴ ውስጥ ገብታችሁ በደንብ ትኩረት ሰጣችሁ ከሰራችሁበት በጣም ብዙ ነገር ታገኙበታላችሁ፣ በጣም ብዙ ነገር ክሊር ያደርግላችኋል ብዬ ተስፋ አደርጋለሁ። እንግዲህ እንዳያችሁት አኮሳቲቭ ፎርም ብቻ የሚጠቀሙ ፕሪፖዚሽን ወይም ዳቲቭ ብቻ የሚጠቀሙ ሁለቱንም ደግሞ እንደየሁኔታው የሚጠቀሙ ፕሪፖዚሽኖችን አይተናል ማለት ነው። እናንተ ደግሞ እንግዲህ በተጨማሪ ራሳችሁን ፕራክቲስ ማድረግ አለባችሁ፣ ቋንቋችሁ ላይ መጠቀም አለባችሁ። ምትጽፉም ምታወሩም ከሆነ እነዚህን ፕሪፖዚሽኖች ለመጠቀም መሞከር መጀመር አለባችሁ። ኦልሬዲ እየተጠቀማችሁ ደግሞ ከሆነ እንግዲህ ሜሞራይዝ ለማድረግ ይሄ ቪዲዮ በጣም ይረዳችኋል ብዬ ተስፋ አደርጋለሁ። እንግዲህ በተቻለኛ አቅም ጊዜ ባገኘው ቁጥር እንግዲህ ሌሎች ሰዎች በጣም በተለይ ደግሞ ድሮ አማርኛ ጀርመንኛ ሲማሩ ምንም ሪፈረንስ ወይም ሪሶርስ የሌላቸው ሰዎችን ትኩረት አስቤ የሰራሁት ቪዲዮ እየሰራኋቸው ያሉት ቪዲዮዎች ናቸው። አይ ሆፕ እንግዲህ የሆነ ጥቅም ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንደተለመደው እንግዲህ በተለይ ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን አትርሱ። ቪዲዮ ደግሞ አስፈላጊ መልእክቱን አስተላልፏል ብላችሁ ካሰባችሁ ደግሞ ላይክ ማድረጉን አትርሱ። እንግዲህ ተጠቀሙበታል ብላችሁ የምታስቡ ሰው ካለም እንግዲህ ሼር አድርጉ፣ የበኩላችሁን አስተዋጽኦ አድርጉ። ቢያንስ አማርኛ በጀርመንኛ በጣም ለማግኘት አለ፣ ግን በጣም ትኩረት ሰጥቶ በጣም ብዙ ሰው እየሰራበት አይደለም። ስለዚህ ብዙ ሰው ይጠቀምበታል ብዬ ተስፋ አደርጋለሁ። እንግዲህ ደግሞ ቪዲዮዎች ደግሞ እንዲደርሷችሁ ፖስት ሲደረጉ እንዲደርሳችሁ የምትፈልጉ ከሆነ የደውል ምልክቱንም መጫኑን አትርሱ። እንግዲህ በተለያየ አርስት ያላችሁ ቪዲዮዎች በተለይ ቋንቋ ላይ ትኩረት አድርጌ በተደጋጋሚ ለመቅረብ ሞክራለሁ። ሌሎችም ይዘት ያላችሁ ቪዲዮዎች በቻናላችን ውስጥ አሉ። እንግዲህ እየገባችሁ የሚጠቅማችሁን ነገር ኮሌክት ማድረግ ትችላላችሁ። እንግዲህ ያው ሰፖርት ለማድረግ ያህል እንግዲህ በተቻላችሁ አቅም ሼር ማድረጉን ሰው ጋር እንዲደርስ ማድረጉን እንግዲህ አትዘንጉ። ለዛሬ ይህን ያህል ዲስከስ ካደረግን ይበቃናል። እንግዲህ በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።